ሰላም ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ለታዊ የመረጃ ጥንቅራችን እነሆ ተጀመረ። ዛሬ ሐምሌ 26 ቀን 2014 ዓ.ም ተመረተ በሸገር ታይምስ ልዩ የመረጃ ጥንቅሮቻችን የምናገራችሁ ጉዳዮች ተከታዮች ናቸው። ከሰሞኑ የ4 ኪሎን የሸኔ ቡድን እንደዚሁም መንግስት ውስጥ የተፈጠረውን የማፊያ ቡድን አጋልጣለሁ ሲሉ መዛታቸው ይታወሳል። የሰላም ሚኒስትር ዴታው አነጋጋሪው የኦሮሞ ብልጽግና ፖለቲከኛው ታየደንዳ ዛሬ ስም ጠቅሰው የቀድሞውን የራሳቸውን ባልደረባ የወነጀሉበትን ሚስጥር አውጥተዋል። ከሰሞኑ የመገናኛ ብዙሃን ሁሉ የፊት ገጽ መነጋገሪያ ርዕሰ ነጥብ የነበሩት ታየደንዳ ዛሬ የ4 ኪሎን ማፊያ አለያም መንግስት ውስጥ አለ ያሉትን የኦነግ ሸኔ ድብቅ ስብስብ አጋልጧል የተባለለትን ሚስጥር አውጥተዋል። የመረጃ ጥንቅራችን የታየደንዳን ሚስጥር የሚመለከት ይሆናል። እንደተለመደው እየሰማችሁ ነብራችሁን ቆዩ። የኢትዮጵያ የፖለቲካ ሂደት ከሰሞኑ አወዛጋቢነቱ አነጋጋሪነቱ እጅግ ተባብሶ ቀጥሏል። የመንግስት ከፍተኛ ባለስልጣናት ሳይቀር ለህይወታቸው የሚሰጉበት የፖለቲካ ትግል ስለመድረሳቸው በይፋ የሚናገሩበት የሚናዘዙበትም ጊዜ ደርሷል። የሰላም ሚኒስትር ዴታው ታየደንዳ አጋልጣለሁ በሚል ሲዘቱበት የነበረውን ሚስጥር ከትግል አጋራቸው ከቀድሞው ባልደረባቸው አቶ አዲስ ወረጋ ኢትዮጵያ ጀምሯል። በፖለቲካ ማህበረሰቡ በህዝብ ዘንድ ከታወቁ ጀምሮ ውዝግብ የሚያጣቸው እኚው ፖለቲከኛ ታየደንዳ ከጥቂት ቀናት በፊት አጋልጣለሁ ብለው ሲዝቱ እንደነበረው ዛሬ በስም ጠቅሰው የቀድሞ ባልደረባቸውን ለክልሉ መስተዳድር መፍረስ እንደዚሁም ከሷቸውን ሰው ይፋ አድርገዋል። አቶ አዲስ ወረጋ የኦሮሚያ ብሔራዊ ክልላዊ መንግስት ሁለተኛ ሰው ናቸው ይባላቸዋል። ቀደም ሲልም በኦሮሚያ ክልል መንግስት ምክትል ፕሬዝዳንት ወይንም የሁለተኛነት ሚና የነበራቸው እንደሆነም ይነገርላቸዋል። ከሰሞኑ ድምጽን ከማፈን ጀምሮ ህይወቴን ሊያጠፉ ትረሽናል በሚል እየተዛተብኝ ይገኛል በሚል የመገናኛ ብዙሃን መነጋገሪያ ነጥብ የነበረው የሰላም ሚኒስትር ዴታው ታየደንዳ በኦሮሚያ ክልል ተንሰራፍቷል ስላሉት የሰላም ጦት ችግር፣ አሰቃቂ የንጹሃን ግድያ፣ የሸኔ መስፋፋት እንደዚሁም በመንግስት ውስጥ ተፈጥሯል ላሉት የማፊያ ቡድን 4 ኪሎ እያንዣበበን ያሉትን የሸኔ ሴልም ጭምር ስም ጠርቼ አጋልጣለሁ ማለታቸው የሚታወስ ነው። በግል የማህበራዊ ትስስር ገጻቸው እንደዚሁም በዩቲዩብ ሚዲያዎች ከዚህ ባለፈም በቴሌቪዥን ጣቢያዎች ቀርበው የኦሮሚያ ክልል መስተዳደርን ሲወነጅሉ የነበሩት አቶ ታየደንዳ የወያኔን ካባ የለበሱ ጀማሪ የስራ ፖለቲከኞች ስለመፈጠራቸውም ከሰሞኑ ጽፎ ነበረ። ዛሬ እኛው አነጋጋሪ ፖለቲከኛ በተለመደው የማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሁፍ የኦሮሚያ ክልል ከተማ ክላስተር አስተባባሪ የሆኑትን አቶ አዲሱ አረጋ ቂጤሳን ስም ጠቅሰው ወንጅለዋቸዋል። ታየደንዳ አቶ አዲሱን ለኦሮሚያ ክልል መስተዳደር መዋቅር መዳከም ዋነኛው ተጠያቂ ናቸው ሲሉ ከሰዋቸዋል። የዛሬ 12 ዓመት ገደማ ስለ አቶ መለስ ዜናዊና የህወሓት ቀንደኛ ፕሮፓጋንዲስት ስለነበሩት ዳንኤል ብርሃኔ፣ ሳባዊ ደሰለኝና መሰል አክቲቪስቶችን በተመለከተ የጻፉትን የአድናቆት ጽሁፍ በማስታወስም የመለስ ዜናዊ ደቀ መዝሙር ናቸው ሲሉ ጎንትለዋቸዋል። በአንድ ወቅት የወያኔን ቀንደኛ ሰው መለስ ዜናዊን ጀግናዬ፣ አራያ ብሎ ያስታወሰ ያሰበ ሰው ለኦሮሚያ ክልል መስተዳደር መዳከም ዋነኛ ተጠያቂ ሆነው መወንጀል አለባቸው ሲሉ ነው የከሰሷቸው። ሚኒስትር ዴታው ታያክለውም እንደዚህ አይነት ታምር አይቼ አላውቅም በሚልም በኦሮምኛ ቋንቋ ባሰፈሩት ጽሁፍ ቸው በክልሉ መስተዳድር ከፍተኛ መራሮች ላይ ያላቸውን ተቃውሞ አሰምተዋል። ቀደም ሲል እንደዚህ አይነት የውያኔን ቁንጮ ሰዎች የማድነቅ ታሪክ ረስተን ወንደማማችነትን መርጠናል፣ ጠላት ማለት ግን የህዝብን ችግር ደብቆ ድራማ የሚሰራ ነው ሲሉም የትግል አጋራቸው የሆኑትን አቶ አዲሱ አረጋን ይከሷቸዋል። የሰሞኑ መነጋገሪያ ርዕሰ ነጥብ የሆኑት ታየደንዳ አቶ አዲሱ አረጋን ብቻ ለምን እንደወነጀሉ ምክንያት ባያቀርቡም በምስራቅ ጉጂ ዞን ህዝብ በረሃብ እያለቀ እሳቸውና ባልደረቦቻቸው ግን በክልሉ የሚሰሩ የስኬት ስራዎች ሪፖርትን በማቅረብ ላይ ተጠምደዋል ሲሉ ነው የሚወነጅሏቸው። አቶ አዲሱ አረጋ የክልሉ ከተሞች ክላስተር አስተባባሪ ሆነው እየሰሩ እንደሚገኙ መጠን በየማህበራዊ ትስስር ገጾቻቸው ከአነስተኛና እስከ ከፍተኛ ደረጃ የሚገኙ የኦሮሚያ ክልል ከተሞችን እያስተዋወቁ የሚሰሩ የልማት ስራዎችንም በፎቶዎችና በጽሁፎች አስደግፈው ከሰሞኑ ሲያስተዋውቁ ተስተውለዋል። ታየደንዳ ግን የህዝብ ችግር ተደብቆ የተከሰተው ረሃብ ወሬው ታፍነው እጅግ በርካታ ህዝብ ከቀዩ የተፈናቀለ፣ አርሶ አደሮች ማረስ ሳይችሉ የእርሻ ጊዜያቸው እያለፈ ህዝብንም ከረሃብ ማዳን ሳይቻል ቀርቶ የክልሉ መንግስት የስኬት ሪፖርት ያቀርባል ሲሉ የመረረ ተቃውሟቸውን በራሳቸው የስራ ባልደረቦች ላይ አዝንበዋል። አቶ ታየደንዳ የኦሮሚያ ብሔራዊ ክልላዊ መንግስት ከፍተኛ አመራሮችን ለመወንጀል በክልሉ ተፈጥሯል ካሉት ችግር መካከል ለአብነት የጠቀሱት በምስራቅ ጉጂ ዞን ተከስቷል ያሉትን ረሃብ ነው። በምስራቅ ጉጂ ዞን ህዝቡ በረሃብ አለንጋ እየተገረፈ ነው የሚሉት ሚኒስትር ዴታው ህግና መንግስት ባለበት ሀገር ከዚህ በላይ አንገብጋቢ አጀንዳ ባልተፈጠረ ባልኖረ ነበር ይላሉ። አቶ አዲስ አረጋንም ድራማ ሰርቶም ቢሆን የአንድ ሰው ህይወትን ቢያተርፉ ምን አለበት ሲሉም ይጠይቋቸዋል። በዚህ ጽሁፋቸው ላይ አቶ አዲሱን የወቀሱ ቢሆንም ከቀናት በፊት አጋልጣለሁ ብሎ እንደዛቱት ሁሉ ወይ በብልጽግና ፓርቲ ውስጥ ተፈጥሯል ስላሉት የማፊያ ቡድን አባል አሊያም መንግስት ውስጥ ተፈጥሯል ስላሉት የሸኔ ቡድን አንዱ አካል ስለመሆናቸው በይፋ ያወጡት አንዳችን ሚስጥር የለም። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድም በአደገኛ ስኳድ ተከበዋል በሚል የህዝብ ተወካዮች ምክር ቤት አባሉ አቶ አንጋሳ
ኢብራሂምና አቶ ታየደንዳ ያወጡት ጅግ ያልተጠበቀን ቆቅልሽ ህዝብ እንዳደናገረ ቀጥሏል። ከጠቅላይ ሚኒስትር አብይ አህመድ መጥፋት ጋር ተያይዞ የነዚህ ባልደረቦች እርስ በርስ መካሰስ ግን የችግሩ መጠን ከመስመር እንዳለፈ ማሳያ ነው በሚል እየተገለጸም ይገኛል። የሰላም ሚኒስትር ዴታው ታየደንዳ በኦሮሚያ ክልል መስተዳድር አመራሮች ላይ ይህንን ሁሉ ክስ ሲያቀርቡ ሲያዘምቡ በእናቶ ሽመልስ አብዲሳ ቡድን በኩል እስካሁን ድረስ የተሰጣቸው አንዳች ምላሽ አለመኖሩም እያነጋገረ ይገኛል። የመረጃ ጥንቅራችን እንደቀጠለ ነው። ቀደም ሲል ከካራናቸው ጉዳይ ለየት ያለ መረጃ እንደሚከተለው እናስደምጣቸው። የትግራይ ዲሞክራሲያዊ ፓርቲ ቴዴፓ የጸጥታና ደህንነት ጉዳዮች ኃላፊ የሆኑት ኮሎኔል ፍሳ ገብረመድህን የትግራይ ህዝብ የህወሓት መሪዎችን የጦርነት ቅስቀሳ ሊያወግዝ ይገባል ሲሉ ጥያቄ አቅርበዋል። የህወሓት መሪዎች የትግራይ ህዝብ እንደገና ወደ ከፋ ችግር ውስጥ ለማስገባት ሶስተኛ ዘመቻ በሚል የሚያደርጉትን የጦርነት ዘመቻ የትግራይ ህዝብ በጽኑ ሊያወግዝ ይገባል ባይናቸው ኮሎኔል ፍሳ ገብረመድህን። የቴዴፓ የጸጥታና ደህንነት ጉዳዮች ኃላፊ የቀድሞው የህወሓት ታጋይ ኮሎኔል ፍሳ እንደሚሉት ህወሓቶች ሶስተኛ ዘመቻ በሚል የጦርነት ዘመቻ እያካሄዱ ይገኛሉ ባናቸው። ይህ ወደ ጦርነት የሚያመራ ከሆነ በሀገሪቱ በተለይም በትግራይ ህዝብ ላይ የሚፈጠረው ተጽዕኖ እጅግ ከባድ ነው ሲሉ ገልጸውታል። እንደ ኮሎኔል ፍሳ ገለጻ ከሰላም እንጂ ከጦርነት የሚገኝ ጥቅም የለም። ጦርነት የሰውን ህይወት፣ አካል፣ ሀብት ይበላል። ለልማት ሊውል የሚገባው የህዝብ ገንዘብ ለጦርነት ሲውል ትልቅ ኪሳራ ነው ብለውታል። በሀገሪቱ ሀብት በተገዛ የጦር መሳሪያ የሀገሪቱን መሰረተ ልማት ከማውደምን በተጨማሪ አምራች ወጣት ህይወቱ ሲጠፋና አካሉ ሲጎዳ ኪሳራው እጅግ የከፋ ነው ይላሉ። የትግራይ ህዝብ ችግሩ በሰላማዊ መንገድ እንዲፈታ ነው ፍላጎቱ። ይሁን እንጂ የህወሓት መሪዎች ችግሩ በጦርነት እንፈተዋለን በሚል ሁሉም ወጣት መታጠቅ ወይንም ትግሉን መቀላቀል አለበት በሚል እሳቤ የጦርነት ዘመቻ እያካሄዱ ይገኛል ሲሉ ጥቆማ ሰጥተዋል። ሰዎቹ ለግል ጥቅማቸው ሲሉ በትግሉ ያልተሳተፈ ምንም አይነት ጥቅም አያገኝም በማለት በየጣቢያውና በየወረዳው ቅስቀሳ በማድረግ እንደዚሁ በማስገደድ ላይ ይገኛሉም ሲሉ ሀሳባቸውን ሰንዝረዋል። ጦርነት ለትግራይ ህዝብ አይጠቅምም። ህዝቡም የሚፈልገው ሰላም ነው። ከዚህ በፊትም በተደጋጋሚ በተደረጉ ጦርነቶች የትግራይ ህዝብ ልጆቹን ከመገበር አልፎ የተጠቀመው አንዳች ነገር የለም ሲሉም ተከራክረዋል። የትግራይ ህዝብ ከሁሉም በፊት ሰላም ፈላጊ ነው ያሉት ኮሎኔሉ ህወሓት ከህዝብ ፍላጎት ውጪ ሶስተኛ ዘመቻ ብለው እያካሄደ የሚገኘው የጦርነት ቅስቀሳ ተጨማሪ ውድመት የሚያስከትል በመሆኑ የትግራይ ህዝብ በጽኑ ሊያወግዘው ይገባል ባይ ናቸው። የህዝቡ ችግር ሊፈታ የሚችለው በሰላም በምክክር ነው የሚሉት ኮሎኔሉ ህወሓት እየተከተለ ያለው መንገድ ህዝብን ይዞ ሊጠፋ የሚችል አደጋ በመሆኑ ያለፉት ጦርነቶች ይበቃል በማለት ህዝቡ በህወሓት መሪዎች ላይ መነሳት፣ ጫና ማሳደር ይገባል ሲሉም ጥሪ አቅርበዋል። የተወደዳችሁ የሸገር ታይምስ ቤተሰቦች የለተሰኘው ሐምሌ 26 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰና ጊዜ ሆነላችሁ። በሸገር ታይምስ የተዘጋጁ ወደ እናንተ የሚደርሱ ዕለታዊ ጥንቅሮች፣ የመረጃ ቅኝቶች እንደዚሁም ዜናዎቻችን ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። ለአሁኑ ስለሰማችሁን አመሰግናለን። በያላችሁበት ሰና ጊዜ ሆነላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።